አብዛኞቹ የኔ ግጥሞች ከሰባት ዓመት በፊት የተጻፉ ናቸው። በወቅቱ የጻፍኩባቸው የራሳቸው መላምቶች አላቸውና ወደዚያ ከመጣ ግን ወደ ግጥሞቹ ባዘነብል ይሻላል ያስባለሁ። የመጀመሪያው ግጥም የጦማር ፍቅረኛ ይላል። ምናልባት ጦማር የምታውቁ ሰዎች አላችሁ? ጦማር ምንድን ነው? እሺ፣ ከመልእክቱ ታገኝታላችሁ። ሩቅ ለሩቅ ሆነን በአይን ተያይተን በእጅ ተጎሻሽመን ከንፈር ወዳጅ ብለን ልብ ለልብ ተገናኝተን በፍቅር ማዕበል ስንዋዥቅ ውለን መጥቀን ሄደን በውበት ውስጥ ባህር ሁለታችን ልዩ ሆነን በመርከብ ተንሳፈን በአጥማጅ ላይ ተጣምደን ፍቅር ተራርበን እኛው ተበላልተን እኛው ተሳስመን እኛው ተገናኝተን መርፌና ክር ሆነን በምናብ አልማችን በሀሳብ ፍቅራችን የሩቅ ለሩቅ ሆነን የጦማር ፍቅረኛ ከእኛ ወዲያ ለእኛ የሌለ ወደረኛ የደብዳቤ ፍቅር የወረቀት ላይ ሀሳብ በህልሜ ሳስብሽ ቀኑን መሽቶ ሌቱ ነግቶ ሁሌም የማይለይሽ አንቺስ ከወዴት ነሽ የእኔ ፍቅረኛዬ የእኔ አካላቴ ማልደሽ የምትመጪው ወንድነቴን ቀስቃሽ የፍቅሬ ማህደር የቅዱሳን ተክሊል የልቤ ላይ ንግሥት የፍቅር ምትሃት ደፍሬ ልንገርሽ የውስጤን አውጥቼ ወደር በሌለበት ጦማር ፍቅረኛዬ ልኬልሻለሁኝ የሩቅ መልእክተኛ የውስጤ ሊነግርሽ ዘርዝሮ ሊያወራሽ መልእክቱን በውሉ እንዲሁ ሊያደርስሽ ወድሻለሁኝ እያለ ሊነግርሽ ይኸው ተመልከችው በፍቅር ጦማርሽ። ጦማር ማለት ደብዳቤ ማለት ነው።